የትኛውም የሀገራችን አቅጣጫ የሚመጡ ጥቃቶችን ለመመከት የሚያስችል የተሟላ ወታደራዊ ቁመና መገንባቱን የጦር ኃይሎች ምክትል ጠቅላይ ታማዦር ሹም ጄኔራል አበባው ታደሰ ገለጹ የኮማንዶና አየር ወለድ እዝ ማሰልጠኛ ማዕከል ከእዙ የተለያዩ ክፍሎች በመመልመል በአመራር ትምህርት ቤቱ ያሰለጠናቸውን ሁለተኛ ዙር የበታች ሹም አመራሮችን አስመርቋል ላይ የጦር ኃይሎች ምክትል ጠቅላይ ታማዦር ሹም የሀገራችንን እድገት የማይፈልጉ ኃይሎች በራሳቸው ያቃታቸውን ጽንፈኞ ሰራዊቶችን በማሰማራት ሀገራችንን ለመበታተን ቢሞክሩም በጀግናው ሰራዊታችንና በአስተዋዩ ህዝባችን ድጋፍ ህልማቸው እንዲመክን ተደርጓል ብለዋል ሀገራችንን ለማጽናት በተከፈለው ውድ ዋጋ የመጣውን ሰላም ለማረጋገጥ በርካታ ስራዎች እየተሰሩ እንደሚገኙ የጠቁሙት ጄኔራል አበባው ከየትኛውም የሀገራችን አቅጣጫ የሚመጡ ጥቃቶችን ለመመከት የሚያስችል የተሟላ ወታደራዊ ቁምና ተገንብቶ እንደሚገኝም ተናግረዋል ተመራቂ የበታችሁም አመራሮችም ያገኙትን አቅም በሚመደ ያደቡባቸው ቦታዎች በመተግበር ኃላፊነታቸውን ሊወጡ እንደሚገቡ አሳስበዋል በዝግጅቱ ላይ የሲዳማ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ ደስታ ሊዳሞ የክልሉ የጸጥታ ዘርፍ ኃላፊ አቶ አለማየው ጢሞቴዎስ የሻሸመኔ ና የአዋሳ ከተማ ከንቲባዎች የኮማንዶ ና አየር ወለድ እዝ አዛዥ ሌትናል ጀኔራል ሹማ አብደታ የደቡብ እዝ አዛዥ ሌትናል ጄኔራል ሰለሞን ኢተፋን ጨምሮ ከፍተኛ የሰራዊቱ አመራሮች ተገኝተዋል በዝግጅቱ ላይ ተመራቂዎች የተለያዩ ወታደራዊ ትር ቶችን ማሳየታቸውንም የመከላከያ ሰራዊት መረጃ ያመለክታል